በኤሌክትሪክ ታሪፍ ላይ ማስተካከያ ከተደረገ በኋላ በብዙዎች ዘንድ ዋጋው ጫና ፈጥሯል የተጠቀሙበት የኃይል ፍጆታ ክፍያን ለመፈጸም ወይም በቅድመ ክፍያ ካርድ ለመሙላት ወረፋ ሲጠባበቁ ያገኘናቸው ተጠቃሚዎችም ኪሳቸውን እንደፈተ ነው ተሰምቷቸዋል ድሮም የምከፍለው 600 ብር ነው ምከፍለው አሁን ተዚህ በላይ 600 ብር ተተጨመረ በኋላ መብራቱ ይቆማል ኩራ ዝገባለ ታሪፉ ትንሽ ከቢስ ከምንከፍለው እጥፍ ብናል ሁለት መቶ ሀምሳ ምናምን ነው የምንከፍለው አሁን ወደ አምስት መቶ ምናምን ምንከፍለው ኔ አንድ ወር በሞላ ውስጥ አምስት መቶ ብር ሞላውት ካርዱ ባለፈው ወር መቶ ሀምሳ ብር ከፍዬ የወዳኛው ማለት ነው የሚቀጥለው ወዲህ አሁን ከዚህ በፊት በኋላ ባለው ሶስት መቶ ስልሳ ስድስት ብር ምናምን ነው የከፈልኩት በእርግጥም የዋጋ ማስተካከያው ጭማሪ አለው በሰባት ደረጃ የተስተካከለው ታሪፍ ተጠቃሚዎች በተጠቀሙበት የአይል ፍጆታ የሚወሰን ነው በእርግጥ ከዚህ ቀደም በነበረው ሁሉም ፍጆታዎች የመንግስት ድጎማ ነበራቸው በአሁኑ ግን የተወሰኑት ናቸው እስከ 50 ኪሎ ዋጣወር የሚጠቀም ደንበኛ ይሄ ማለት እንግዲህ ብናሰለው ምናልባት አንድ አራት አምፖል አራት ሰዓት ላይ ያህል በየቀኑ ቢያበራ እንደዚሁ ደግሞ በመጠነኛ መልኩ በመጠነኛ መልኩ ስቶብ ጠቀም። እስከ ወር ድረስ ያለው አጠቃቀም እንደማለት ነው በእርግጥ መጠኑ ይለያይ እንጂ በወር እስከ 200 ኪሎዋት ሰዓት የሚጠቀሙ ድጎማ ይደረግላቸዋል ና ብዙዎቹ ግን ከዛ ውጭ ናቸው ሙሉ በሙሉ አይደጎሙ ወደ ማለት ነው የሚሄደው ከ300 ኪሎዋት አወር በላይ የሚጠቀሙ ደንበኞች ያ ማለት እነዚህ በተለይ 400 መቶ የሚጠቀሙ ደንበኞች የእንጀራ ምጣድ የተለያዩ ስቴቦችን ካውያዎቹን የመሳሰሉ ነገር የሚጠቀሙ ደንበኞች ወደ 400 ኪሎዋት አወር ሬንጅ ውስጥ ነው ያሉት አሁን እስከ አሁን ያለን ከሲስተሙ ላይ ያለን ዳታችን በምናይበት ጊዜ ብዙ ደንበኞቻችን በእርግጥ ከ መቶ እስከ አራት መቶ ኪሎ የሚጠቀሙ ናቸው ተጠቃሚዎች ምን ተጠቅመው የተቀመጡት የማስተካከያ ደረጃዎች ውስጥ እንደሚወድቁ በራሳቸው ማስላት ይችላሉ ትልቁ ችግር የታሪፍ ማስተካከያው ከመደረጉ ጋር ተያይዞ ተጠቃሚው አጠቃቀሙን አብሮ ማስተካከል አለመቻሉ ነው ተጠቃሚው ለነገርሽ ሞቀስም የልጅ ቤት ነው አንዱ ያነባል አንዱ ያረጋል ያለበት ቦታ ሁሉ ነው የሚያራው እኛ ስለዛሬ ሲባል ሰማ ነው ሬዲዮንም ነው ብቻ ነው የሚቆጥረው የሚባል ነው ነው የሚቆጥረው ነው ተባለ ይህንንም ይህም ይቆጥራል ይህም ይቆጥራል ብሎ የነገረው ሰው የለም የታሪፍ ማስተካከያው በየአመቱ እየጨመረ መሄዱ ስለማይቀር ተጠቃሚዎች ፍጆታቸውን በተለያዩ መንገዶች ማስተካከል ይኖርባቸዋል ቀዳሚው ከፍተኛ የኃይል መጨናነቅ የሚኖርባቸውን ሰዓታት ማስወገድ ነው ጠዋትና ማታ ከ12 ሰዓት እስከ 3 ሰዓት ያለውን ማለት ነው የሚፈለገውን ስራ ለመስራት የሚያስችል ሀይል የምናገኝበት ሰዓት ነው የሚሆነው እዛ ሰዓት ላይ ለምሳሌ ምጣድ ብንለኩስ ኤሌክትሪክ አለ ግን ምጣዱ በሚፈልገው መጠን በአጭር ሰዓት ላይ ላይግል ይችላል ያ ሙቀት እንጀራውን ለመጋገር ላያስችል ይችላል ረጅም ሰዓት ሊፈጅበት ይችላል ማለት ነው በጣም ባለመጋሉ ለምን እንደሆነ ያም ይሆነው ደግሞ ሁሉም ሰው በዛ ሰዓት ስለሚጠቀም ሁሉም ኤነርጂውን ሼር ስለሚያደርገው በቂ የሆነ የኤነርጂ ሰፕላይ ላይ ያገኘ ይችላል በቂ የኤሌክትሪክ ኃይል ስለምናገኝ በአጭር ጊዜ የምንፈልገውን ስራ ሰርተን አገልግሎትን ማቋረጥ ማቆም እንችላለን ስለዚህ ከዚህ አንጻር ከፍተኛ ትኩረት ደንበኞቻችን እንዲሰጡ እንመክራለን አንደኛ እነሱ በወር የሚመጣባቸውን የኢነርጂ ክፍያ ይቀንሳል የአይል ፍጆታ እየተጠቀምን የወሰድ ነው የጊዜ ብዛት እንደመሆኑ ቆይታውን ለመቀነስ የሚያስችል ጊዜን መምረጥ ያስፈልጋል ሌላው ሀይል ቆጣቢ እቃዎችን መምረጥ ነው በተቻለ መጠን የምንጠቀምባቸው እቃዎች ምን ያህል ዋት እንደሚፈልጉ የተጻፈባቸው ቢሆን ይመረጣል ምጣዱን ለማጋል ብዙ ኢነርጂ የሚጠቀሙ ምጣድ አይነቶች አሉ ሸክላው ማለት ነው ሸክለው አሰራር ማለት ነው ብዙ ሙቀት ወስዶ ሚግል ማለት ነው እንደገና በቀላል ሙቀት ደግሞ የሚግሉ ይኖራሉ አሉ ቅድም ያልናቸውን ስቶቦችን ብንወስድ አሁን ትንሽ የቃ ነው የምትጥደው ስቶቡ ደግሞ ሳይዙ በጣም ትልቅ ነው ስትጥደው በሚግልበት ጊዜ በጣም ብዙ ሙቀት ያወጣል ግን ያ ሙቀት ይባክናል አንዳንድ ጊዜ ደግሞ ተጠቃሚዎች ኃይል የማይፈጁ የሚመስሏቸው የተለመዱ ስህተቶችን ማስወገድ የኃይል ፍጆታን ለመቀነስ ያግዛል አንድን አምፖል የማንጠቀምበት ከሆነ ማጥፋት አለብን የሚለውን ማሰብ አለብን የተለያዩ የቻርጅ የምናደረግባቸው ላፕቶፕ ሊሆን ይችላል ሞባይላችን ሊሆን ይችላል ብዙ ጊዜ ያለው ልምድ ቻርጅ አድርገን ወይ ላፕቶፑን ወይ ደግሞ ሞባይል ይዘን መሄድ ይቀለናል ነገር ግን ቻርጀሮቻችንን የማላቀቅ ልምድ ቲቪዎቻችንን በማናይበት ሰዓት ከሶኬት ማላቀቅ የማጠቢያ ማሽኖቻችንን ካላስነሳ ናቸው የሚጠቀሙ ኤሌክትሪክ የሚወስዱ ስለማይመስለን እነዚህ እነዚህ ነገሮች ላይ በምንጠቀምበት ጊዜ ብቻ መጠቀም በማንጠቀምባቸው ሰዓት እነዛን መሳሪያዎቻችንን ከኤሌክትሪክ መስመሩ ጋር በማቋረጥ ትልቅ የሆነ የአጠቃቀም ለውጥ እናመጣለን ሀይልን መቆጠብ ገንዘብን መቆጠብ መሆኑን ከግምት በማስገባት ለራስ ማወቅ ዋናው አማራጭም ይመስላል